በነገራችን ላይ ስብሰባው እሱ ስብሰባ አቶ ልደቱ አያሌውና አቶ ጃዋር መሐመድም ነገ ተገልጸውታል። ሌሊት ላይ ነው እየተደወለ የፖለቲካ ፓርቲዎች ስብሰባ አለ ነገ በአስቸኳይ እንድትሳተፉ እያሉ በስልክ እየተደወለ ነው የተነገራቸውና ድንገት የተዘጋጀ አይነት ነገር እንደሆነ እነሱም ሲገልጹ ነበር። አዎ ሌሊት ይሆናል። አዎ ለኛ ለምሳሌ አመሻሽ አካባቢ ነው። ስለዚህ የሰዓታት ልዩነት ነበረው ማለት ነው። ሰው በተገኘው ፍጥነት አንድ ሰው ላክን። ለማንኛውም ፍላጎቱ እውነታቸውን ነው ማለት አጀንዳው ካልተነገረሽ 30 ቀን ቢሰጥሽ ትርጉም የለውም። አጀንዳው ካልተነገረሽ የሆነ ነገር ልንወያይ ነው ካለሽ በምን ጉዳይ ነው የሚወያዩት? ማለት በአንድ ቦታ ማዕድን መገኘት ጉዳይ ነው የሚወያዩት? በወይዘሮ ገሌ እርግዝና ጉዳይ ነው የሚወያዩት? ማንም ሰው የሚያውቀው ነገር የለም። ሰው ለማንኛውም ግን መገመት እኛ መገመት ያለብን አጠቃላይ ኃላፊነት በተሰማው በመልኩ የገጠመንን ሀገራዊ ክራይሲስ እንዴት እንፍታው የሚል ጥያቄ ሊሆን ይችላል። ስለዚህ በዚህች አጭር ጊዜ ውስጥ አልተገኙም ከመባል ብንገኝ ይሻላል በሚል ሰው ልከናል። ለማንኛውም የተባለው ግን ፍላጎቱ እሱ አልነበረም ነው። ሶ ዛት ትእዛዝ አይነት ነው። እንዳውም አቅራቢው ናቸው የሚያሳዝኑ ጉዳዩን ምሁራዊ ትንታኔ ለማቅረብ የሞከሩት ሰውዬ እሳቸው አማራጮች ያሉ ብለው አቀረቡ። በአማራጮቹ ላይ ውይይት አይደለም የተደረገው። ጠቅላይ ሚኒስትሩ ያው እንዳልኩት ያው ይሄን ሞስት ላይክሊ የምንመርጠው እያንዳንድሽ ወደሚግም አድርገውታን ሲያጠናቁ ስብሰባው ሙሉ በሙሉ ከነዚህ አማራጮች ውጭ የሚመጣ አማራጭ ይህ ህገ መንግስታዊ ነው አንቀበልም አይነት ነገር ነው። ኖ ይህ ህገ መንግስታዊ የሆነ ነገር አለመቀበል እኮ ጥሩ ነው። ይህ ህገ መንግስታዊ የሆነ ነገር መቀበል ፍለድ ጌትስ ምንድነው ይህ ራስ ለማይሆን ነገር አደጋ መክፈል ማለት ቃላቸው እውነት ከሆነ እኔ እቀበለው ነበር። ህገ መንግስታዊ ላልሆነ አማራጭ ክፍት አይደለም ማለት ችግር እኮ የለውም። ህገ መንግስታዊ አማራጭ ግን አለ። እሳቸው ከህገ መንግስቱ ውጭ ያለ አማራጭ መከተላቸው ነው አስገራሚ የሚያደርገው እንጂ መተርጎም የሚለው እኮ ሲጀመር እኔ ለምሳሌ እንትኑን በስድስት ክልሎች ማስወሰን የሚባለውን ቴክኒካሊ መቃወም አልችልም። እኔ ማለት ፍላጎታቸው እረዳለሁ። ስልጣን ለማራዘም የሚደረግ እንቅስቃሴ እንደሆነ ይገባኛል። ግን ቢያንስ በፐብሊክ ኮንሰልቴሽን ደረጃ ህዝቡን ምልአተ ህዝቡን በተሟላ ደረጃ ለማሳተፍ የሚያስችል እድል ስለሚፈቅድ አትሊስት ፖለቲካል ኢሹ ያደርገዋል። የአገር ሁሉና ምን ላይ በአደጋ ላይ ወደቀ እንደሆነ ለማየት የሚያስችል መድረክም ይፈጥራል። ያሱ አልተፈለገም። አቋራጭ ነው የተፈለገው። አቋራጩ አሁን ተረጉማለሁ አስቂ ነው እንዳልኩት መተርጎም ያለበት ነው የሚተረጎመው። ኬስ ሲኖር ነው አጣብቂኝ ስትገቢ ይሄ ጉዳይ ተነስቶ ባለ ጉዳይ ማለት ጉዳይ የሚል ሰው ይመጣል። አሁን ባለ ጉዳይ ማን እንደሆነ አላውቅም። ራሱ ህገ መንግስታዊ ትርጓሜ የመጠየቅን ብቻ ሳይሆን ህገ መንግስቱን ማሻሻል ባለቀ ሰዓት ለምን አስፈለገ? እሱን ህድሜ ስልጣን ህድሜ ማራዘም ነው ነው የአስቸኳይ ጊዜም ራሱ በአስቸኳይ ጊዜ በማወጅ የስልጣን ጊዜ ማራዘም ይቻላል። ምናልባት የተለያዩ የአፍሪካ ሀገራት ጋር ይታያል። እዚህ በአስቸኳይ ጊዜ አዋጅ ማራዘም ይቻላል አይቻልም የሚለው የህግ አርጊመንት ማንሳት ይቻላል። አስቸኳይ ጊዜ አዋጅ የሚታወጀው የተከሰተውን ክስተት ኮንቴን ለማድረግ ነው። ስለዚህ የተከሰተውን ክስተት ለመቆጣጠር ህገ መንግስቱ በሰጠው እድሜ ውስጥ ብቻ ነው የሚቻለው የሚል ሙግት ሊኖር አይችልም። ሰው ሊቀጥል ይችላል። አሁን ጥያቄው የአስቸኳይ ጊዜ አዋጁ እንዳለቀ ማን መንግስቱ ሆኖ ይቀጥላል የሚለው ነው የሚያወያየን። ሰው ለህገ መንግስት አክብሮት ካለን ከዛ በኋላ ብልጽግና አይ አስቸኳይ ጊዜ አዋጁ ሲታወጅ የነበረው ፓርላማ ስልጣን ላይ ሊቀጥላል ይችላል ሊል ይችላል ወይ ነው ጥያቄው። እሱ አይደለም ስልጣን ሊቀጥል አይችልም። በስልጣን የተሰጠው ጊዜ እዛ ነው የሚያከትመው። አሁን ጥያቄው ለዲሞክራሲያዊ ስርዓት መቀጠል ለህገ መንግስቱ መከበር የምር አክብሮት የሚኖረው ኃይል ካለ ይህንን ምንድን ነው የሚያደርገው? ኦኬ ፓርላማ ነው ውበት ነው ወይስ ህግ ነው ማሻሽለው ወይስ ወቴቨር ነው ማድረገው የሚለው ግን ኃላፊነት በተሞላውና ቅድም እንዳልነው መቅሰፍቱን ይሄውን የተፈጠረውን በሀገር ደረጃ የተፈጠረውን የጤና ችግር ለመፍታት በሚያስችለን መልኩ ሁሉም የፖለቲካ ኃይሎች መወያየት መቻል አለባቸው ብሎ ማመን መቻል አለበት። ከዚህ ውጭ የራሱ ህጋዊነት አጠያቂ የሆነ ስብስብ የመጨረሻ ውሳኔን ይሄ ነው ብሎ ወደ እንትን ሲገባ በቃ በዚሁ ያሻሽላል። አንደኛ ህገ መንግስት የማፍረስ ሂደቱ አሁን የተጀመረ አይደለም። ህገ መንግስታዊ ስርዓት የመናድ እንቅስቃሴው ቆይቷል ከጀመረ። አሁን ይህን ሂደት ኢንግሎሪየስ በሆነ መንገድ የማጠናቀቅ ፍላጎት እንዳለ ነው እየተነገረ ነው ያለው። ሶ እንግዲህ እዚህ ላይ ደርሰናል። ነገ ከነገ ወዲያ ፓርላማ ቋሚ ኮሚቴ ቀርቦለታል። ይሄ ትርጉም ያስፈልጋል ይላል ለሆነ ለህገ መንግስት አጣሪ። እነዚህ ተቋማት ያቋቋማቸውን የፈጠራቸውን ስርዓት ኤንድ እነሱ የሚወክሏቸውን ህዝቦች ክልሎች ህዝቦች መብት ራስን በራስ የማስተዳደር መብት አደጋ ላይ የሚጥል
ውሳኔ ሲወሰን ዝም ብለው ይወሰናሉ ብዬ አላምንም። ግን እንዳልመታደል ሆኖ እኔ ማምናቸው ነገሮች አሉ የሚከሰቱት ብዙ ጊዜና በዛ ደረጃ ሀገርን ቆየልም ዱአን ጻርካየ ነው። ግን አዲስ ውሳኔን ተጠብቃለን አሁን ከቋሚ ኮሚቴው መጠበቅ ይቻላል በዚህ ጉዳይ ላይ። እኔ ያው እንደሚባለው ተስፋ መቁረጥ አልፈልግም። ግን ያገርሉና ነው አደጋ ላይ እየወደቀ ያለው የራስን በራስ የህዝቦች የራስን በራስ የማስተዳደር መብት ህገ መንግስቱ እኮ በወርቅ ቀለም የተጻፈ ሽዎች ተከፈሉበት ማይነቀነ በሚል ስንገልጸው እንትን እኮ አይደለም ስለማይቀየር አይደለም ህገ መንግስቱን ለመቀየር አሶ ህገ መንግስታዊ መንገድ አለ። ህገ መንግስቱ ውስጥ ካሉት 105 አንቀጾች ይመስለኛል 106 አንቀጾች ማይስማማን ካለ ህገ መንግስቱ በሚያስቀምጠው ልክ አሽቀንጥረን ማንጥልበት ምክንያት የለም። ህገ መንግስቱ ፈለግነውም አልፈለግነውም 100% አመንንበትም 50% ተማመንንበትም ለጊዜው ያለን የጨዋታ ህግ እሱ ነው። ይሄንን አፍርሰን እንግባ ካልን ኦን አር ኦን ሁሉም ሰው እንደ ጉልበቱ ሁሉም ሰው እንደንቱንም ያድርበት ሁኔታ ተፈጠረ ማለት ነው። እዚህን ይሄን ማቃለል ማየት የለብንም። የራስን በራስ የማስተዳደር መብት የተቆናጸፉ ክልሎች ስላነሱ ስለተለቁ አይደለም። ይሄንን መብት ድንገት የሆነ ስልጣኑን ማቆየት የሚፈልጋት ኦል ኮስት ስልጣኑን ማቆየት የሚፈልግ ስብስብ ወይ ግለሰብ በሆነ መንገድ መሄድ ስለፈለገ ብቻ ለወራ የሚሰጥበት ሁኔታ ከፈጠርሽ ነገ ሁሉም በራሱ መንገድ ነው አለኝ የሚለው መብት ለማስጠበቅ የሚንቀሳቀስ ማለት ነው። ይሄ አደጋ ነው። አሁን አንዳንዶች ሪሌቲቭ አቅም ለምሳሌ የወታደር አቅም ስላለ ወታደር ሊነሱ የሚችሉ ጉዳዮችን አስቆማለሁ የሚል ወታደር ትእዛዝ መቀበል ካለበት ትእዛዝ የሚቀበለው በህግ ስልጣን ከያዘ አካል ነው የሚሆነው። በእኔ እምነት እንደዛ ነው። ስለዚህ በህግ ስልጣን ያልያዘን ከህግ ስልጣን ያያዘን ወገን የሚቀበል ወታደር ካለ የሀገር የማፍረስ ተባባሪ መርሰነሪ ነው የሚሆነው። በእኔ እምነት what's at stake የፓርላማ አባላትም የፌዴሬሽን ምክር ቤት አባላትም መረዳት ያለባቸው አሁን አደጋ ላይ እየወደቀ ያለው የሀገር ህልውና ነው ስንል ዝም ብሎ ቀልድ አይደለም። ክልሎች ኦን ዴር ኦን ናቸው። ከዛ በኋላ ራስን በራስ የማስተዳደር ፓርቲዎች የሚባሉት 150 ይሆኑ 200 እኔ ራሴ አይደለም አሁን ግን ይነስም ይብዛም እንወክለዋለን የሚሉት የህብረተሰብ ክፍል ይዘው የሚጮሁ ጩኸት አለ። ያ ጩኸት በተደራጀ መልኩ መሰማት መቻል አለበት ስቲል አረፈደም የሚል ሁኔታ ላይ በህገ መንግስቱ ማቀፍ ውስጥ እንዳልኩት እስከ መስከረም 25 ድረስ ቃርቃር ያለንም ይሆን አሁን ያለው ቡድን ከነ በኔ እምነት ከነ ብዙ ህገ ወጥነቱ ያው መንግስት ሆኖ ሊቀጥል ይችላል። ግን ነገ ከነጎዳ ሊወሰናቸው የፈለጋቸው ነገሮች በዚህ ሀገር ቀጣይ ጣፈንታ ላይ እጅግ አደገኛ የሆኑ ኢምፕሊኬሽኖች እንዳሏቸው ግን ማንም ሰው መረዳት ይገባዋል የሚል እንደዛለኝ። መልካም። ምናልባት ግን እነዚህ አራት አማራጮችን የሀገርን ህልውናን አደጋ ላይ የሚያስገባ ከሆነ እንደ ህወሓት ከነዚህ አማራጮች አንዱን ተቀብሎ መቀጠል ያልፈለገበት ስጋቱ ምንድን ነው? ምን እኮ አማራጭ ሳይቀርብልን ስለ አማራጭ እኮ አይደለም የምናገረው። አሁንም ቢሆን ህወሓት የሚያምነው ኮቪድ መቋቋም ማንም ሊያስተምረን አይችልም። ከፌዴራል መንግስቱ በፊት ነው ስራ የጀመርነው። ኃላፊነት ይሰማናል ለህዝባችን። ስለዚህ በዚህ ደረጃ ኮቪድ እያለን ቢሆን ህገ መንግስቱ እንዲህ ስለሚል በዚህ ቀን ይደረግ የሚል ድርቅና ውስጥ አልገባንም። እኛ እያለን ያለነው እንደዛም ሆኖ እሱን ግምት ባስገባ መልኩ ውይይታችን ሁሉንም አቀፍ ሆኖ ውይይታችን የአንድን ቡድን ስልጣን የማቆየት ያለማቆየት ጉዳይ ሳይሆን የሀገር ህልውና የመወሰን ጉዳይ ስለሆነ ሁላችን ባሳተፈ መልኩ ውድን የህገ መንግስቱ ማቀፍ ውስጥ የሆነ መፍትሄ የሚፈልግ ነው። ለምሳሌ ነው ነገር ቀደም እንዳልኩሽ ይሄ ፓርቲ በእኔ እምነት ባላደራ መንግስትን ቢቋቋም ይሄን ምርጫ በነጻና ግልጽ በሆነ መንገድ የማካሄድ ሞራል ብቃት አለው ብለን አናምንም። ስለዚህ መደረግም ካለበት የኢትዮጵያ ህዝቦችን ነጻና ግልጽ የሆነ ምርጫ የማካሄድ ፍላጎት ተግባራዊ ለማድረግ የሚያስችል የሆነ አደረጃጀት መኖር መቻል አለበት። ያ አደረጃጀት በሁሉም ፓርቲዎች ውይይት መዳበር የሚችል ነው የሚሆነው። ዊዝን ዘ ኮንቴክስት ኦፍ ህገ መንግስት ነው መነሻችን። አሁን ይሄ ህገ መንግስት ነው የሚሆነው። ለቀጣይ ድርድሮቻችን መነሻ ይሄን ህገ መንግስት አሽቀንጥረን ጥለን አይደለም እንደዛ የሚሆነው። አሽቀንጥረን የጣለለት ሁሉም ቶም ሆብስ የሚባል ሰው ስቴት ኦፍ ኔቸር የሚለዋል። ሁሉም ከሁሉም ጋር የሚዋጋበት ሁሉም ከሁሉም ጋር የሚናከስበት ስርዓት ነው የሚፈጥረው። ምክንያቱም የሚይዘን ነገር ቃርቃር ያለንም ቢሆን የሚይዘን አንድ ዝርዝር የህግ ማዕቀፍ ይሄው ህገ መንግስት ነው።
ለዚህ ህገ መንግስት 100% አክብሮት ያለው አለ 0 አክብሮት ያለው አለ ለዚህ ህገ መንግስት 50% አክብሮት ያለው 75% አክብሮት ያለው አለ ሁላችንም ግን ቢያንስ በዚህ መንግስት ማዕቀፍ ውስጥ ሆነን ሀገር ማስቀጠል የሚያስችል ምን አይነት ነገር ነው ወሰን ያለበት የሚለው ነው ወያት መቻል አለበት በህወሓት እምነት ለምሳሌ በዚህ ደረጃ ያስፈራራም ጭምር ትቀበያለሽ ትቀበያለሽ የሚል ድርጅት ነጻና ግልጽ የሆነ ምርጫ ማድረግ ይችላል ብለና እናምናለን የራሱን ሼኪ ሌጂትሜሲ ህግ ወጥ በሆነ መንገድ ለማራዘም የህግ ትርጉም በሚል ለማራዘም የሚንቀሳቀስ ለተቀን ሚዳክር ቡድን ነጻና ግልጽ ምርጫ የማካሄድ የዲሞክራሲ ኮሚትመንት አለው ብለን አናምንም ከዛ አንፃር ይሄንን የሌጂትሜሲ ጋፕ ለመሙላት የሚያስችል ፖለቲካል ዲስፔንሴሽን መፍጠር አለብን የሚል እምነት አለ ናው ይሄ ማለት የባላደራ መንግስት ነው የወዘተ መንግስት ነው ሽግግር መንግስት የሚባለው ቀደም እንዳልኩት ከምርጫ ወጪ መንግስት መሆን አይቻለም መንግስት መሆን ማለት ስልጣን መያዝ አይቻለም ነው ይሄንን አደረጃጀትን እንደዚህ አይነቱን ምርጫ ለማድረግ የሚያስችል አደረጃጀት ማለት ግን አድራጊ ፈጣሪ መንግስት መፍጠር ማለት አይደለም በምርጫ የተመረጠ መንግስት ብቻ ነው ማድረግ ፖሊሲዎች አቀርጾ ህጎች አውጥቶ እንዴት አገሪቱ ወደፊት መቀጠል አለባት ብሎ መወሰን ይችላል ምርጫ ላይ ማድረግ ግን የሆነ አደረጃጀት could be committee could be መንግስት could be ስሙን ይፈልጋችሁ ልሰጥቻ ያለሽ within የህገ መንግስት ማቀፍ ውስጥ ማደራጀት ማይቻልበት ምክንያት የለም ስለዚህ ህወሓት ከአራቱ አማራጮች አንደኛ አራቱ አማራጮች ላይ ውይይት አልተደረገም ለምን እንደዚህ አይነት ተረት እንደሚቀርብ ነው የማይገባኝ አራት የሚባሉ አማራጮች አሉ ይሄው ነው ግን የወሰን ነው የሚል አንድ ሰውዬ ጠቅላይ ሚኒስትር ተብሎ መጣ እዛ ውስጥ ያው ሁሉም እንደውጤቱ የሚቻለውን አስተያየት የሚሰጠውን ሰጠ እንዳንዱ ማስፈራራም ተሰጥቶት ተብጠልጥሎም ስብሰባ አለቀ የሀገር ጣፈንታ በእንደዚህ አይነቱ ቀልድ በእንደዚህ አይነቱ ተራሽሙር የምትወስኝው አይደለም ሶ ከዛ አንፃር ነው ህወሓት ይቃወማል ምን ነው እንጂ ነሐሴ 23 ተብሏል ያው ግንቦት ነው የተለመደው ምርጫው ግንቦት መደረግ አለበት ብሎ ገረር ማለትም እኮ ይቻላል ግን ከነበረው ዝግጅት አንፃር የተባለው ህገ መንግስቱ ማቀፍ ውስጥ ስኮነ ድረስ ነሐሴም ተቀብለናል ምርጫ አይደለም አሁንም አይ ነሐሴ ኮቪድ እኮ ገና ነው ፈተናውን አልተሻገርነው ፈተናውን ከሁለት አመት በኋላ ምን ተሻገረው ከሆነ ሁለት አመቱ እንደሌለ ተቆጥሮ ግን በህገ መንግስቱ ማቀፍ ውስጥ መፍትሄ እንፈልግ ነው ይላል ያለው መፍትሄው ግን አንድ ድርጅት አጣያቂ ልጅ መስ ያለው ድርጅት ህግ በተጨረበረ መልኩ ተርጉሞ የሚጭነው ሳይሆን ሁሉም የፖለቲካ ኃይሎች በህገ መንግስቱ ማዕቀፍ ውስጥ ተወያይተው የሚወስኑት መሆን ይችላልለበት ያን ነው ያልን ያለ ነው እንጂ በእያምነት ህገ መንግስታዊ ስርዓቱን የማፍረስ የተራዘመ ድራማ ነበረ እሱን በጣም ኢንግሎሪየስ በሆነ መንገድ ለማጠናቀቅ የተጀመረ ጥረት ያው በዚህ 3 4 ቀናት ምን አይሆንም ይሆን ምናልባት የቀረቡት አማራጮችን እርሶ ማንስተውታ ስለ ሽግግር መንግስት በመተቸት የሽግግር መንግስት ይቋቋም የሽግግር መንግስት ብቻ ነው መፍትሄ ሊሆን የሚችል የሚሉ አካል ደግሞ አሉ። ስህተት ነው። ሽግግር መንግስት ማለት ነው ማለት ህገ መንግስቱን ጥለን ማለት ነው የሽግግር መንግስት የሚባል የሽግግር መንግስት የሽግግር ሂደት ሽግግር አለ። አሁን የሽግግር መንግስት ስልጣን በመርጫ መንገድ ላይ ማግኔት በመርጫ በሚፈቅደው መንገድ ማግኔት ማይችሉ ወገኖች በሙሉ የስልጣን ጥማቸውን የሚያረኩበት መድረክ ተደርጎ መወሰድ የለበትም። በነገራችን ላይ ይሄ አሁን በሚሄደው ሂደት የአግሬ ማፍረስ ሂደት በጠቅላይ ሚኒስትሩ በያዙት መንገድ ከተሳካ ህገ መንግስቱ ስርዓት ነው የማፍረስ ሂደት ከተሳካ ህገ መንግስቱ አሽቀንጥረው ከጣሉ ከዛ በኋላ ኢትዮጵያን እንደ አዲስ ሪኮንስቲቱት ለማድረግ የሚደረግ ጥረት በጣም አድካሚና አሰልቺ ጥረት እናልባትም የማይሳካ ጥረት መጀመር ካለበት እንደዚህ አይነት ነገሮች ሊታሰብ ይችላል። አሁን ስለ ህገ መንግስቱ ማቀፍ ነው ማውራት እንችላለን ማለት አልረፈደም። አሁን የህገ መንግስቱ ቀድሞውንም ህገ መንግስቱን የማይፈልጉ ሰዎች ህገ መንግስቱን በአቋራጭ ለማስወገድ ሽግግር መንግስት ነው የሚያዋጣው ብሎ ማለታቸው ተቀባይነት ሊኖረው ይገባም የሚል እምነት ነው ያለኝ። ምክንያቱም ሽግግር መንግስት የሚባለው ያው እንዳልኩት ስለ ህገ መንግስቱ ይወራን ስለሆነ ነው። እንደሚባለው ህገ መንግስቱ አሽቀንጥረን የጣልነው ቀር ምንድነው አፍተው የሚሆነው ኋላ ምን እናገርበት የሚሆነው ምንድነው የሚሆነው ከዛ ኋላ መፍትሄው የሚለው እኔ በዚህ ሰዓት ስለሱ ጉዳይ ማውራት ያለብን አሁን ህገ መንግስቱ ገና ኢንታክት ያለ ይነሱ ምዛም እየተሸራረፈም ቢሆን ኢንታክት ባለበት ሁኔታ ግን ስለ ህገ መንግስት ስለ ሽግግር መንግስት ማውራት እንዳልኩት ተቀባይነት ያለው አይመስልኝም። ፖለቲካዊ መፍትሄ አለው የሚሉም አሉ። ምናልባት ከህጋዊ መፍትሄ ውጭ ማለት ነው። ህጋዊ መፍትሄውን ግምስ ያላስገባ የፖለቲካ መፍትሄ ጨዋታ ነው እሱ። ቀድም ቢያው ሽግግር መንግስት ከሆነ የፖለቲካ መፍትሄ ማለት ነው። የተለየ ነገር ቆይ ነው። ፖለቲካዊ ግን ማለት ዊዝን ዘ ኮንቴክስት ኦፍ ህገ መንግስት ፖለቲካዊ መፍትሄ መፈለግ ግን ተገቢ ነው ብለን እናምናለን። ዊዝን የህገ መንግስቱ ማቀፍ ለምሳሌ የትግራይ ህዝብን የራስን በራስ ማስተዳደር መብት
በመስዋዕትነት ያረጋግጠው ህገ መንግስቱ በመስዋዕትነት የተረጋገጠ ህገ መንግስት ነው። አዲስ አበባ ላይ ተቀመጡ ፖለቲከኞች የትግራይ ህዝብ በራሱን የማስተዳደር መብት ላይ ሊወስኑ አይችሉም ካሁን በኋላ ምንም ጥያቄ ነው። የኦሮሞ ህዝብ በራሱን የማስተዳደር መብት ላይ አዲስ አበባ ያሉ ፖለቲከኞች ቁጥራቸው ምንም ይሁን ምን ደጋፊያቸውንም ይሁን ሊወስኑ አይችሉም። ያማራም ያፋርም እንደዚሁ ይሄን ግምት ውስጥ አስቀምጣለሁ። ህገ መንግስቱ እኮ እነዚህን አስፒሬሽኖች ስለሚያካትት ነው እንጂ ህገ መንግስቱ በተለየ መልኩ ማጂክ ዋንድ ነው ብለን ስለምናምን አይደለም። ሶ ይሄን ካሽቀነጠርን በኋላ ቀደም እንዳልኩሽ ሆቤሽያን በሆነ ሴንስ ስቴት ኦፍ ኔቸር ውስጥ ነው የምንገባው። ሁሉም ከሁሉም ጋር የሚጋጭበት የሆነ ግሩፕ ከሆነ ግሩፕ ጋር ሳይሆን ዝም ብለሽ በሁሉም አቅጣጫ የምታኩሽበት እርስ በርስ አይነት ነገር ነው የምትፈጥሪው። ማለት እኔ አርማጌዶንን እያሰብኩ አይደለም እያወራህን ነው። አርማጌዶን ስለፈለግኩት የሚቀር ስላልፈለግኩት ማለት ስለፈለግኩት ይመጣ ስላልፈለግኩት የሚቀር አይደለም። በዛ ደረጃ ነው። አንዳንዶቹ ይላሉ የመተከል ግዛት የኔ ነው ይላል አንዱ አንድ ፖለቲካ ቡድን ተሰብስቦ ከእንትን ሰፈር ሄጄ የኔ ነው ይላል። ከአፋርም የሚመለከተኛል ይላል። ከትግራይም የሚመለከተኛል ይላል። ህገ መንግስት በሌለበት ሁኔታ ሁሉም የኔ የሚለውን ነገር ለማስመለስ የሚራኮትበት ነው የሚፈጠረው። ያ ምን ማለት ነው? አገር ማፍረስ እኮ እንትን አይደለም እኮ ሌላ ይሄ ህንጻ ሲናድ እንደምታዩት የሆነ ዲናሚት አፍርሶ ውረድ ውጣ ብሎ ማለት አይጠይቅም። እነኚህ ነገሮች ናቸው ሀገርን እንደ ሀገር የያዙ ሰበዞችን የመጣጠስ እንቅስቃሴው ተጀምሯል። ኢነርነስ ይሄን የማስተካከል ኃላፊነት ሊሰማው ይገባ የነበረ ስልጣን ላይ ያለ ኃይል ደግሞ ይህን በማፋጠን እንቅስቃሴ ውስጥ በደንብ ገብቷል። ያንን ነው እያልን ያለ ነው እንጂ ኢትዮጵያን የሚመስል ትልቅ አገር አይ አያስፈልገንም በቃ ወደ የቤታችሁ የሚል ነገር ከተወሰነ ሌላ ጉዳይ ነው። ኢትዮጵያ መዳን አለብን። ኢትዮጵያ መዳን ካለበት ግን ቢያንስ መነሻ ህጋችን ይሄ ነው ብለናል። ይሄን መነሻ ህግ አሽቀንጥሮ ለመጣል የሚደረግ እንቅስቃሴ ሽግግር መንግስት በዩ ትርጉም በዩ ወዘተ በዩ ዞሮ ዞሮ ሀገርን ከጥፋት ህዝብን ለመቅሰፍት ከመዳረግ ወደኋላ የሚመለስ አይሆንም። ይህ አደገኛ ነው። ምናልባት ያው ምክር ቤቱ የቀረበለትን አማራጭ አጽድቆ ለፍትህና ህግ ቋሚ ኮሚቴ መርቶታል። ምናልባት ተስፋ መቁረጥ አልፈለጉም አቶ ጌታቸው፣ ተስፋ ይጠብቃሉ ከቋሚ ኮሚቴውና ምናልባት አንበለውና ቋሚ ኮሚቴው ምንም አዲስ ነገር ወይ አዲስ አማራጭ ካላቀረበ፣ ጠቅላይ ሚኒስትሩ ደግሞ ከነዚህ ውጭ ሌላ አማራጭ አልቀበልም ብለዋል። ስለዚህ ፍላጎታቸውን በኃይል ለመጫን ቢፈልጉ ያኔ እንዴት ነው የሚሆነው? እንደ መፈንቅለ መንግስት ፈጽመዋል ማለት ነው። ቢያንስ ይሄ የምርጫ ሂደት ይሄ መንግስት ተርም ቀደም እንዳልኩሽ ከነ ብዙ ችግሩ ብልጽግና የሚባለው ቡድን የያዘው ስልጣን ቢያንስ ከነ በእኛ እምነት የኢህአዴግን በህገወጥ መንገድ አፍርሶ የኢህአዴግን ስልጣን ምንድን ነው ነጥቆ ሲገባ ህገወጥ ነው ብለን እናምናለን። እስከ መስከረም 25 ድረስ ቢያንስ ፋሳድ የሌጂትሜሲ ፋሳድ ሌጂትሜት አይደለም ግን ቢያንስ ይነሱ የሚብዛም የህጋዊነት ፋሳድ ይዞ ሊቀጥል ይችላል። ከዛ በኋላ ነው ተግባራዊ የሚሆነው። ይሄ ቅድም ማስወሰን የሚፈልጉት በትርጉም ማለት ነው የዚህን መንግስት እድሜ ለሶስት ቀንም ቢሆን የማራዘም ውሳኔ ቢወስኑ ከዛ በኋላ ከመስከረም 25 ባለው ጊዜ ውስጥ በጉልበት መፈንቅለ መንግስት እንደፈጸሙ ነው የሚቆጠረው። መፈንቅለ መንግስቱ እንደፈጸሙ ፒቴቲቭሊ ካሳዩን ከነገ ጀምሮ ከነገ ወዲያ ወይ ምናምን ጀምሮ የተወሰነ ውሳኔ ኦብቪየስሊ እዚች ሀገር ላይ የተከሉትን ስርዓት ምንነት ለማየት ያስችለናል ማለት ነው። እንደዚህ አይነት ስርዓት የሚቀበሉ ወገኖች ይኖራሉ ወይ አይኖሩም የሚለው ቢያንስ እኛ እንቀበልም ነው የሚለው ሌሎች መናገር አልችልም። ቢያንስ እኛ እንቀበልም ማንቀበለው እንዳልኩሽ ነው። ራስን በራስ የማስተዳደር መብቴ ለአንድ ቡድን ወይም ለአንድ ግለሰብ የስልጣን ፍላጎት ለአንድ ቡድን ወይ ለሌላው ግለሰብ ኮንቪኒየንስ ሲባል መስዋዕት ያለበት መብት አለ። በሺዎች በአስር ሺዎች በተከፈለ ዋጋ የህዝቦች አስፒሬሽን የሚሊየን ህዝቦች አስፒሬሽን ነው ራስን በራስ የማስተዳደር መብት፣ በህግ የመመራት መብት ከነ ብዙ ችግሩ የህዝቦች አስፒሬሽን ነው። ይህን አስፒሬሽን ለተወሰነ ግሩፕ ኮንቪኒየንስ ሲባል ስለተመቸው ስላልተመቸው ሲባል አሽቀንጥረን እንድንጥል የሚደረግበት ሁኔታ ማን ይቀበለዋል የሚለው ሶ እዚህ ሆኜ መናገር የምችለው ስለ የእኔ ድርጅት ስለሚመራው ክልል ነው። በዛ ደረጃ ቢያንስ በዚህ ክልል ውስጥ ተቀባይነት አይኖረውም።